የተስማሚነት ምዘና ስንል በብርቶች ባገልግሎቶች ላይ በተቀመጠው የመስፈርቶች የማረጋገጥ ስራ ተስማሚነት ምዘና አገልግሎት እንለዋለን። እነኚህም በኢንስፔክሽን በሰርቲፊኬሽን በቴስቲንግ እና በካሊብሬሽን አገልግሎት የምንሰጥበት ነው። ስለዚህ የተስማሚነት ምዘና በዋነኛነት ያንደን ምርት ወይም ያገልግሎትን የተቀመጠውን መስፈርት መሟላቱን የማረጋገጥ ስራ ተስማሚነት ምዘና ይባላል። የተስማሚነት ምዘና ድርጅት ባሉት 9 ስፔሻላይዝድ ባደረጉ ላብራቶሪዎች የተለያዩ ፍተሻዎችን እያከናወነ እንገኛለን። እነኚህ 9 የፍተሻ ላብራቶሪዎች በሁለት ፍተሻ ላብራቶሪ ዳይሬክቶሬት የሚመሩ ናቸው። በኤሌክትሮሜካኒካል እና የባዮኬሚካል የሚባል በባዮኬሚካል 5 ስፔሻላይዝ ያደረጉ ላብራቶሪዎች አሉ። 4 በኤሌክትሮሜካኒካል ፍተሻዎች አሉ። በአጠቃላይ 9 ፍተሻ ላብራቶሪዎች አሉ። ፍተሻዎች በሚከናወኑበት ሰዓት ዓለም አቀፍ የአሰራር ስርዓቶችን ዓለም አቀፍ የፍተሻ ዘዴዎችን የሀገራችንንም ጨምሮ እንጠቀማለን። በአንደኛነት ሀገራችን የምታወጣቸውን የኢትዮጵያ ደረጃዎችን ተጠቅመን ፍተሻዎችን እናከናውናለን። እነኚህ ፍተሻዎች በሚናረግበት ሰዓት የኢትዮጵያ ደረጃ ያላቸውን የኢትዮጵያ ኤስ ተብለው ያሉ ደረጃዎች አሉ። ኢትዮጵያ በአስገዳጅነት የሚተገበሩ ደግሞ ኮምፐልሰሪ ኢትዮጵያን ስታንዳርድስ የሚባሉት በሲኤስ የሚገለጹ ደረጃዎች አሉ። እነሱ የሚያስቀምጧቸው መስፈርቶች አሉ፣ ሪኳየርመንቶች አሉ። በዛ ሪኳየርመንት ደግሞ የተለያዩ ፍተሻ ዘዴዎች አሉ ማለት ነው። ስለዚህ በዋነኛነት ምርቶች ላይ የሚደረገው ፍተሻ ታሳቢ የሚያደርገው ደረጃዎቹ ላይ የተቀመጡት መስፈርቶች ናቸው። እነኚህ መስፈርቶች ደግሞ የሚቀመጡት የሰዎችን ጤንነትና ደህንነትን ከመከባከብ ከመቋጠር አኳያ ወይም የሰዎችን ጤንነትና ደህንነት ሊያመጡ የሚችሉ ጉዳት ሊያመጡ የሚችሉ መስፈርቶች የተቀመጡበት አለ። ከእንስሳትና እጽዋት ጋር የተያዙ እንስሳትና የእጽዋትን ደህንነት ከመጠበቅ አኳያ፣ ኢንቫይሮመንቱን ከመጠበቅ አኳያ፣ ህገወጥ ተግባር ሊከናወንባቸው የሚችሉ ዲሴፕቲቭ ፕራክቲስ የምንለውን ነገር ለማስቀረት አኳያ የሚቀመጡ ፕላስ በዋነኛነት ደግሞ ምርቱ ሊይዝ የሚገባውን ይዘት ወይም ኮምፖዚሽንስ ወይም ደግሞ የጥንካሬ መጠን ሊሆን ይችላል፣ ወይም ደግሞ ምርቱ ላይ መገኘት የሌለባቸው ባዕድ ነገሮች ሊኖሩ ይችላሉ። እነኚህ ነገሮች በዋነኛነት የህብረተሰቡን ጤንነትና ደህንነት ጉዳት ላይ የሚጥሉ አጠቃላይ ደግሞ የአካባቢ ደህንነት ላይ ጋር የሚተያዙ የኢንቫይሮመንታል ፖሊሽን ሊያመጡ የሚችሉ ሀገር ላይ ደግሞ ደህንነት ሊያመጡ የሚችሉ ነገሮች ሲኖሩ ደረጃው ላይ እንደ መስፈርት ይቀመጣሉ። እነኚህን መስፈርቶች በፓራሜትር ደረጃ ወይም በባህሪ ደረጃ ስፔሲፊኬሽኖቹ ላይ ወይም መስፈርቶቹ ላይ ስለሚቀመጡ እነኚህን ነው የምንፈትሸው። የኢትዮጵያ ተስማሚነት ምዘና ድርጅት እንግዲህ መንግስት በሰጠው ከፍተኛ ትኩረት በኢትዮጵያ ብሔራዊ ጥራት መሰረተ ልማት ዘርፍ ላይ ከፍተኛ መዋለ ንዋይ እየፈሰሰ ነው ያለው። በሰው ኃይል ግንባታ ወይም ደግሞ አቅም ግንባታ ላይ አለ፣ በኢኩፕመንት የማደራጀት አለ፣ በኢንፍራስትራክቸሩን የማስተካከል ስራዎች መንግስት በሰጠው ከፍተኛ ትኩረት ስራዎች እየተሰሩ ነው ያሉት። እነኚህ ስራዎች ወደ ማጠናቀቅ ደረጃ ላይ ነው የደረሱት። ለዚህ ከአሁን በፊት በናሽናል ኳሊቲ ኢንፍራስትራክቸር ወይም በብሔራዊ ጥራት መሰረተ ልማት ስም መንግስት ወደ 50 ሚሊዮን ዶላር የሚደርስ ፈሰስ አድርጎ ሙሉ የመሳሪያ ግዢዎችና የአቅም ግንባታ የሰው ኃይል አቅም ግንባታ ስራዎች ተሰርተዋል። ከዛ በተጨማሪ ደግሞ በኢንፍራስትራክቸር በጣም በቢሊዮን የሚቆጠር ገንዘብ ከ5 ቢሊዮን ብር በላይ ተመድበው ግንባታዎች እየተከናወኑ ነው ያሉት። እነኚህ ግንባታዎችና የሰው ኃይል ግንባታዎችን እየተጠናቀቁ ያሉ ስራዎች አሉ። በቀጣይነት ግን ያው ምንጊዜም ዓለም አቀፍ እውቅና እናገኛለን ስንል የሰው ኃይል ልማቱ ላይ መሰራት ያለባቸው ነገሮች አሉ። የሰው ኃይሉ ነው ኮምፒተንሲውን ወይም ደግሞ ክህሎቱን እየዳበርን ስንሄድ ዓለም አቀፍ እውቅናም እያገኘን እያጠናከረን የምንሄደው እና ባሉን ዘመናዊ መሳሪያዎች ሙሉ አገልግሎቶችን እየሰጠን እንገኛለን። ምንኝ በ9 ላቦራቶሪዎች ውስጥ የሰው ኃይል ግንባታው አሁንም ባሉት ስራዎች እየተሰሩ ነው ያሉት። በቀጣይነትም የሰው ኃይል ግንባታውን አጠናክረን የምንሄድበት ሁኔታዎች ናቸው የሚኖሩት ማለት ነው። ስለዚህ አሁን ባለንበት ሁኔታ በምግብ ዘርፍ ላይ፣ በግብርና ምርቶች ላይ ፍተሻ ለማድረግ በቴክስታይል እና በሌዘር ምርቶች ላይ ወይም ደግሞ በጨርቃጨርቅና በቆዳ ምርቶች ላይ ፍተሻ ለማድረግ ሙሉ አቅም የተደራጀበት ሁኔታ ነው ያለው።
ይሄንን ግን አሁንም በቀጣይነት ባለው የሰው ኃይል ልማታችን እየገነባን የሰው ኃይል ክሎትን እየገነባን የምንሄድበት ሁኔታዎች ይኖራሉ ማለት ነው። አገር በቀል ደረጃዎች ኢንዲጂነስ ምርቶች የምንላቸው ላይ ኢትዮጵያ ደረጃዎች ኢንስቲትዩት የተለያዩ ደረጃዎችን ያወጣ ይገኛል። ካሁን በፊት በተሰሩ ስራዎች ለምሳሌ ቆሎ በሶ እነኛ አገር በቀል ሽሮ አለ ምን ነው ሽሮ ማለት ነው። ስለዚህ እነኛ ምርቶችን ደረጃ ያስፈልጋቸዋል በሚል ደረጃዎች ተዘጋጅተዋል። ስለዚህ የደረጃዎች ኢንስቲትዩት ከሚመለከታቸው ስቴክሆልደሮች ጋር በመነጋገር እነኚህ ደረጃዎች ወጥተዋል። እነኚህ ተግባራዊ የማድረግ ስራዎች እየተሰሩ ነው ያሉት። ስለዚህ ኢንዲጂነስ ምርቶችን ቢሆኑ ለምሳሌ ጤፍ ኢትዮጵያ ውስጥ ነው ያለው። ስለዚህ የጤፍ ደረጃ አለ፣ የእንጀራ ደረጃ አለ፣ የበሶ ደረጃ አለ፣ የበርበሬ ደረጃ አለ፣ የሽሮ ደረጃ አለ። እንደዚሁም ደግሞ ካልኮል ጋር የተያዙ ኢንዲጂነስ ለሆኑ ምርቶች ለጠጅ፣ ለአረቄ እንደዚህ አይነት ደረጃዎችም የወጡበት ሁኔታዎች አሉ። ስለዚህ አገር በቀል ለሆኑ ምርቶች ደረጃዎች ወጥተዋል። እነኚህ ደረጃዎች ሲወጡ ጥራትን ከማስጠበቅና የህብረተሰቡን ደህንነት ከመጠበቅ አኳያ የተካተቱባቸው ፍተሻ ባህሪያቶች አሉ። ከዛ አኳያ ደረጃዎች ስለወጡ እኛ ፍተሻዎቹን ለማድረግ እንችላለን፣ ፍተሻዎቹንም እያደረግን እንገኛለን። የኢትዮጵያ ተስማሚነት መዘና ድርጅት በተሰጠው ስልጣንና ተግባራቶች መሰረት በዋነኛነት ከሚሰራቸው የተስማሚነት ምዘና አገልግሎቶች በተጨማሪ የተለያዩ ስኮፖችን እያሰፋ እንገኛለን። ይህም የደንብ ማሻሻያዎችን አድርገናል። በዚህ ደንብ ማሻሻያ መሰረት የተለያዩ ስራዎችን ለመስራት ዝግጅቶች እያደረግን ነው። ከዚህ ውስጥ የስልጠና ስንል የኦንጆብ ትሬኒንጎችን ወይም ደግሞ በተለያዩ መሳሪያዎች ላይ የክሎት ስልጠናዎችን የመስጠት ስራዎችን እየሰራን ያለ ነው። ያንን በጣም በተደራጀ ሁኔታ እንቀጥልበትና የምናሰፋበት ሁኔታዎች ይኖራሉ። ሁለተኛ የተለያዩ ኬሚካሎችን የሰርቲፋይድ ሪፈረንስ ማቴሪያሎችን እና የተለያዩ መሳሪያዎችን ማቅረብ ስራዎች ላይ በአዲስ መልኩ የምንሰማራበት ሁኔታዎች ይኖራሉ። ከዛ ውጪ የድረ ጭነት ኢንስፔክሽን ከሚመለከታቸው ተቆጣሪ አካላት ጋር በመሆን የፒቪኦሲ የሚባለውን የፕሪሺፕመንት ኢንስፔክሽን ስራዎችን ከሚመለከተው በዋነኛነት ከንግድና ቀጠናዊ ትስስር ሚኒስቴር ጋር በጋራ በቅንጅት የሚሰራ ነው። ይህንን ለመስራት ኦልሬዲ በሁለት ምርቶች ላይ የነበረውን ወደ 13 በማድረግ ተጨማሪ 11 ምርቶች ላይ የፕሪሺፕመንት ኢንስፔክሽን ስራዎችን የምንሰራ ይሆናል። ይህንን በቀጣይነት እያሰፋን የምንሄድበት ሁኔታዎች ይኖራሉ። እንግዲህ ባለው በተጠናው የስትራቴጂክ ወይም ደግሞ መስሪያ ቤቱ ባስጠናው የቢዝነስ ልማት ወይም ደግሞ ቢዝነስ ዲቨሎፕመንት ስራዎች ጋር በተያያዘ ተጨማሪ የስኮፕ ኤክስፓንሽን ስራዎችን እናከናውናለን። ይሄ በዋነኛነት ኤክስፖርቱን ፋሲሊቴት ከማድረግ አኳያ ሀገራችን ከአፍሪካ ፍሪ ትሬድ ጋር በተያያዘ ከWTO አግሪመንቶች እየመጡ ስለሆነ የሀገራችንን ምርቶች ወደ ውጭ የሚሄዱበትን ተወዳዳሪነትን ከመጨመር አኳያ ኢምፖርት የሚደረጉትን ምርቶች ደግሞ ሀገራችን በምታስቀምጣቸው መስፈርቶች መሆናቸውን ከማረጋገጥ አኳያ ከሚመለከታቸው ተቋጣሪ አካላት ጋር በቅንጅት የሚሰሩ ስራዎችን አጠንክረን የምንሄድበት ሁኔታዎች ይኖራሉ። የምንሰጠው አገልግሎት የህብረተሰቡን ደህንነት እንዲጠበቅ ከማድረግ አኳያ፣ ኤክስፖርቱን ፋሲሊቴት ከማድረግ አኳያ፣ ቴክኒካል ትሬኒንጎችን በመስጠት ማኑፋክቸሪንግ ኢንዱስትሪ የሚያወጣቸውን ምርቶች ጥራታቸውን ጠብቀው እንዲወጡ ለህብረተሰቡ እንዲቀርቡ ከማድረግ አኳያ የተለያዩ የክህሎት ስልጠናዎችን የመስጠት ስራዎች ላይ ወደፊት በደንብ ተሰማርተን የምንሰራበት ነው። አሁንም እየሰራን ያለውን አጠንክረን የምንሄድበት ሁኔታዎች ይኖራሉ። በአዳዲስ ግንባታዎች እያደረግንባቸው ወይም ማስፋፊያ በምናደርግባቸው ግንባታዎች ላይ ደግሞ ተጨማሪ ስኮፖች ከአሁን በፊት ተፈትሸው የማይታወቁ ወደ ውጭ ተልከው የሚፈተሹ ፍተሻዎችን ሙሉ ለሙሉ በማስቀረት ሀገራችን ውስጥ እነኚህ ፍተሻዎችን ለመጀመር ሙሉ ዝግጅት እየተደረገ ነው። በባዮኬሚካል ፍተሻ ላብራቶሪ ስር የአምስት ራሳቸውን የቻሉ የተደራጁ አምስት ላብራቶሪዎች አሉ። እነዚህም በስም ለመጥቀስ የምግብና መጠጥ፣
ኬሚካል እና ሚነራል የግብርናና የግብርና ግብዓቶች የማይክሮባዮሎጂ ፍተሻና የጨረር ፍተሻ ላብራቶሪ ተብለው የተደራጁ ናቸው። በአምስቱ ላብራቶሪዎች ውስጥ 81 አካባቢ የሚደርሱ ዓለም አቀፍ እና የተገኘባቸው ባህሪያቶች አሉን። ከዛ ውጪ ያሉትም አጠቃላይ ያሉን ባህሪያቶች በዓለም አቀፍ የላብራቶሪ ማኔጅመንት ሲስተም ወይንም ISO 17025 መሰረት እየተከናወኑ ወይንም እየተተገበሩ የሚገኙ ናቸው። በፊት ከነበረን አቅም አሁን በመሳሪያ በሰው ኃይል በደም ተደራጅተን እየሰራን ነው የምንገኘው። ለምሳሌ በቅርቡ ከጨመርናቸው ዘርፎች ወይንም የስኮፕ መሃል የፔስቲሳይድ እዚሁ መስራት ጀምረናል። በፊት ተጀምሮ የተቋረጠ በመሳሪያ ወይንም በግባት እጥረት ምክንያት የምግብ ላይ አዲቲቭስ ወይንም ፕሪዘርቫቲቭስ ተብለው የሚጠቀሱ እና ሌሎች ኮንታሚናንቶች ጠቃሚ የሆኑ የቫይታሚን ንጥረ ነገሮች ለምሳሌ ቫይታሚን ፋት ሶሉብል የሚባሉ ቫይታሚን ኤ እና ኢ የሚባሉ እንዲሁም ሌሎች የወተር ሶሉብል የሚባሉ የቫይታሚን ካታጎሪዎች ለምሳሌ የቢ ኮምፕሌክሶች እየሰራን እንገኛለን። የአፍላቶክሲን መጠን በተለያዩ ምርቶች ላይ የግብርናና ምግብ ነክ ነገሮች ላይ እየሰራን እንገኛለን። በዚህ ላብራቶሪ እንግዲህ በየጊዜው መሳሪያዎችን ተጠቅመን ስኮፕ ኤክስፓንሽን እየሰራን እንገኛለን። በጣም የተደራጁ ትልልቅ መሳሪያዎች አሉ። ለወደፊቱ ምናልባትም በአንድ ዓመት ወይም ሁለት ዓመት ጋፕ ውስጥ ሌሎች ዓለም ላይ የሚሰሩትን አብዛኛውን ፓራሜትሮች መሸፈን የሚያስችል ትልልቅ እቃዎች ታጥቀናል። ለምሳሌ LCMS MS የGC ትሪፕል ኳድ ወይንም GCMS MS ቱት ኦፍ MS ታይም ኦፍ ፍላይት የሚባለው ማለት ነው ለስክሪኒንግ እና እስከ ዶፒንግ ድረስ መስራት የሚያስችሉ መሳሪያዎች ታጥቀናል። በዚህ ዘርፍ እያስፋፋን እየተደራጀን እንሄዳለን። በሰው ኃይል እያሰለጠንን እስከ ውጪ ድረስ ልከን በውስጥም ማቅም ያሉን ካፓሲቲዎች እየተጠቀምን ነው። ሃይቴክ ኢኩዊፕመንቶች ላይ የሚሰሩ ካፓሲቲቴድ የሆኑ ባለሙያዎች አሉን። በትንሹ 5 ዓመትና ከዛ በላይ የአገልግሎት ዘመን ያላቸው እጃቸው በደንብ የተፈታቱ ባለሙያዎች ተደራጅተናል። አዲስም የሰው ኃይል እየቀጠርን እያስፋፋን እንገኛለን። በብራንቾችም ላይ እንደዚሁ ፕሮክሲሜት አናሊሲስ የሚባሉትን ለማስፋፋት እየሞከርን ነው። በባዮኬሚካል ስር የሚተዳደሩ ስራዎችን ለማስፋፋት እየሞከርን ነው ያለ ነው። ሁሉም ዘርፍ ላይ በማይክሮላብ እነዚህ ሶስቱን የሚወክሉ ሲሆን በማይክሮላብ እንግዲህ በፊት ጀምሮ ኦልሞስት ከ15 ዓመት በፊት ጀምሮ ወደ 12 ባህሪያቶች አክሬዲትድ የሆኑ ያሉት ናቸው። አሁንም እሱ እንደቀጠለ ነው ያለው። በተወሰነ መልኩ ሪፈረንስ ማቴሪያል ጋፕ ወይንም ክፍተት ከግዢ ጋር በተገናኘ የተወሰኑ የተቀነሱ ነበሩ። ነገር ግን አሁንም እስካሁን ድረስ በ9 አክሬዲትድ ሆኖ የቆየ ላብ ነው። ዘርፉ ላይ እንግዲህ በምግብ ዘርፍ፣ በግብርና ዘርፍ፣ ሆቴሎች ላይ ለምሳሌ የስዋብ ቴስቶችን ማድረግ እንችላለን። ካፓሲቲ ሙሉ በሙሉ አዳብረናል። ፋብሪካዎች ላይ በተለይ የምግብ አምራቾች ላይ የስዋብ ቴስት መስራት እንችላለን። በዛ ዘርፍ በደንብ የተደራጀ ላብ አለን። የአቅሙ ተጠቅሞ በደንብ ሀገሪቱ ውስጥ ያሉትን ግብአት በሙሉ መጠቀም እንችላለን። በሆቴል ዘርፍ በተለይ በጣም ክፍተት የሚታይበት ዘርፍ ነው። ምግብ ያበስላሉ፣ ለሰው ነው የሚያቀርቡት፣ ሰርቭ የሚያደርጉት ማህበረሰቡን ስለሆነ በዛ ዘርፍ በደንብ የተደራጀ መጠቀም ይችላሉ። ቴሬዲካሊ የሄድን ኢቭን ከሚሰሩት ከሚያቀርቡት ናሙና ለምሳሌ የስጋና የስጋ ተዋጽኦዎች፣ የአትክልቶች፣ ፍራፍሬዎችን መስራት እንችላለን።
የሚሰሩበት ቦታ የመኝታ ክፍሎችን ጭምር ስዋብ ተደርጎ መስራት የሚቻልበት ሁኔታዎችን ፈጥረናል አቅም ፈጥረናል ማለት ነው። በዚህ ዘርፍ ከሞላ ጎደል በባዮኬሚካል ስር የሚፈተሹ